ከ46 ዓመታት በኋላ ብራዚል ሪዮ ዴ ጄኔሮ በማራቶን ውድድር ታሪክን አየች ይህም ከ1986 ወዲህ በኦሎምፒክ መድረክ የታየ የመጀመሪያው ተቃውሞ ነበር ተቃዋሚዎቹ ደግሞ የአትሌት ፈይሳ ለሊሳ ዓለም ያንደኛ የወጣውን አትሌትና ታሪክ ትቶ ስለ ፈይሳ ለሊሳና በኢትዮጵያ ስላለው ተቃውሞ በስፋት መዘገብ ጀመረ ፈይሳ ለሊሳ በሪዮ ኦሎምፒክ በማራቶን ሩጫ ለኢትዮጵያ ميداليا كاسغنيه بوحالا ود هاجر بيملس يمنغست هايلوج ليغرلوت እንደሚችሉ ተናገረ በዛም ጠበቃ ቆሞለት ወደ አሜሪካ ተሻግሮ አመታትን በዛው አሳለፈ ጊዜ ቀስ ይያለ ሲሄድ በኢትዮጵያ ወያኔ መራሹ መንግስት ወድቆ ብልጽግና ተከሰተ በዛም ወቅት ፈይሳ ለሊሳ ወደ ሀገሩስ ተመለሰ የመንግስት ባለ ስልጣናት ታዋቂ ሰዎች አርቲስቶች አቀባበል አደረጉለት ህይወትን ወደ ኢትዮጵያ ተመልሶ ከቀጠለ በኋላ ግን በርካታ ነገሮች እየተነሱ ነው ለመሆኑ ፈይሳ ለሊሳ ማን ነው የተወለደ ምን አይነት ታሪኮችን ሰርቷል ከመንግስት ጎን በመሆን ባለፈው ጊዜ በተከሰከሰው ጦርነት እንዴት ሊሳተፍ ቻለ አሁን ላይ ልክ እንደ ሀጫሉ ሊገድሉኝ ይፈልጋሉ ይህን የሚያደርጉት በመንግስት ውስጥ ያሉ ሸኔዎች ናቸው በሚል ከሰሞኑ ያነሳው ሐሳብ እንዴት መነጋገሪያ ሆነ እርሱ በሚኖርበት አካባቢ ያሉ ነዋሪዎች ቅሬታቸውና በርሱ ላይ የሚያቀርቡት ክስ ምንድነው ከሌሎች መረጃዎች ጋር ይዘን ሁሉ ስፖርቶች በልዩ ጥንቅር ወደናንተ መተናል እስከ ፍጻሜው አብራችሁን እንድትቆዩ ይጋበዝኩኝ መረጃውን ይቀጥላሉ በመራበ ሸዋ ዞን አምቦ በጅልዱ ወረዳ በቱሉ ቡልቱማ ቀበሌ ነው የተወለደው በ1982 ዓመተ ምህረት አሁን ላይ 33 ዓመት ከ195 ቀኑ ነው ጀግናው አትሌት ፈይሳ ለሊሳ ብዙ ሰው የሚያቀው በሪዮ ኦሎምፒክ ባሳየው ትዕይንቱ ነው የሪዮ ኦሎምፒክ ታሪኩን እንዳለ ሆኖ ስለ ፈይሳ የሩጫ ህይወትና ስለ ሌላም ባህሪው ትንሽ ልናጫውታችሁ ወደናል ፈይሳ ሩጫን ተወልዶ ባደገበት አካባቢ በትምህርት ቤት ጀምሯል ባለም አቀፍ አትሌቲክስ ፌዴሬሽን ባገኘነው መረጃ መሰረት በኢንተርናሽናል ውድድሮች መወዳደር ከጀመረበት በፍረንጆቹ አቆጣጣር 2007 ጀምሮ እስካሁኑ ሰዓት ድረስ በ11 ዓመት የሆነው ሲሆን በ11 ዓመት ውስጥ 66 ኢንተርናሽናል ውድድሮችን አድርጓል ከነዚህ ውድድሮች ውስጥ ማራቶንን 22 ጊዜ ሮጧል ግማሽ ማራቶንን 19 ጊዜ ሮጧል 10 ኪሎ ሜትር ላይ 9 ጊዜ ሮጧል 12 ኪሎ ሜትር አግራ አቋራጭን 8 ጊዜ የሮጠ ሲሆን 8 ኪሎ ሜትርና 7.905 ሜትርን ደግሞ አንድ ጊዜ ሮጧቸዋል ትራክ 10000 ሜትርና 5000 ሜትርን ሁለት ጊዜ ሮጧል 10 ማይል አንድ ጊዜ 15 ኪሎ ሜትር ደግሞ 12 ጊዜ ሮጧል ከነዚህ 66 የሩጫ ታሪኮች ውስጥ 11 ጊዜ አንደኛ ወጥቷል 11 ጊዜ ሁለተኛ ወጥቷል 15 ጊዜ ሶስተኛ ወጥቷል በጠቅላላው በ37 ውድድሮች ሜዳሊያን አግኝቷል 8 ጊዜ አራተኛ ወጥቷል 5 ጊዜ አምስተኛ ሲወጣ አንድ ጊዜ ስድስተኛ ወጥቷል 3 ጊዜ ሰባተኛ ሲወጣ ስምንተኛ ወጣባቸው ጊዜ ደግሞ ሁለት ናቸው የብዙ ድሮች ሽልማቶች ካን እስከ ስምንተኛ ለሆነ ፈይሳ ከተቀላለው 66 ውድድሮች ውስጥ 56 ውድድሮችን ሽልማት ውስጥ ገብቷል ማለት ነው 10 ውድድር ብቻ ነው ከ9 በላይ ደረጃን አግኝቶ ከሽልማት ውጪ የሆነው ፈይሳ በሩጫ ህይወቱም የፈለገውን አይነት ውድድር ቢገባ ከማንኛውም አለ ከተባለ አትሌት ጋር ቢሰለፍ አይፈራም የውድድር ደፋር አትሌት ነው ይሉታል ፈይሳ ግን ማናጀሮቹን ያከብራል ማናጀሮቹንም ያከብሩታል ነገር ግን ፍርሃት የሚባል የለበትም ኮስታራና በላቡ ቀልድ የማያውቅ ስለሆነ ፈረንጁንም ይሁን ተወካይ ባህሪውን ጠንቅቀው ያውቁታል ይሉለታል አንዳንዶች አትሌቶች ምን ይላሉ መሰላችሁ የፈይሳን አቋም ማናጀሮችን ስለሚያውቁ ለፈይሳ ገንዘቡን ሲሰጡት እንደሌላው አትሌት ቀንሰውበት አይሳሳቱም ጨምረው ሊሆን እንጂ ይላሉ ጀግናው አትሌት ፈይሳ ለሊሳ ጀግንነቱ በሩጫ ብቻ አይደለም በሌላም ባህሪው የተመሰገነ ጀግና ነው ይባል ነበር በርግጥ አሁን ላይ እየተነሳበት ያለው ቅሬታ ወደ ኋላ እንመጣበታለን ለሰው ልጅ ክብር ወይ መብት እንዲከበር የሚያስብ ፖለቲካ ያሉና ጀግና አትሌት ነው ይሉታል ፈይሳ ሰውን እጅግ በጣም የሚወድ የሚያከብርም የሚረዳም ለሰው ልጅ አዛኝም ሰው ሲበደል ማየትም የማይወድ ሩህሩህ ነው በአለማችን ሁሉ አትሌቶች በህይወታቸው የሚመኙት ነገር ቢኖር በኦሎምፒክ መሳተፍና በኦሎምፒክ ውድድሮች ላይ ሻምፒዮን ሆኖ ሜዳሊስት መሆንን ነው በዚህ ሜዳሊስት በሆኑበት ኦሎምፒክ ሻምፒዮናነት ክብር በሚገኘው የካምፓኒ ኮንትራቱን ማደስና ሌላም ጥቅማ ጥቅምን ማሰደድ ይመኛሉ ይችላሉ ከዛ ያለፈ ነገር ግን የሚያስቡት ጥቂቶች ናቸው ፈይሳ ግን በሪ ኦሎምፒክ ላይ በግሉ ሜዳሊስት መሆኑን ወይም ከላይ የዘረዘርኩትን ጥቅማ ጥቅሞች ሳውቅ ቀርቶ አይደለም የግል ጥቅሙን ሳይሆን ያሳሰበው ብዙ በሚመለከተው በኦሎምፒክ የማራቶን መዝጊያ ውድድር ላይ በወቅቱ የነበረውን የሀገሩን ገጽታ ለዓለም ህዝብ ማሳየት ነበር ያስቀደሙ በሪ ኦሎምፒክ ላይም ይህን ትዕይንት ሲያደርግ እጅግ በጣም የሚወደውን ቤተሰብ ሀብቱን ንብረቱን የሚያሽከረክረውን ቤት መኪናውንና ሌላም የግል ምቾቱን ትቶ የሀገርና የወገን ክብር ከሱ ኦሎምፒክ ሻምፒዮናነት ክብር በላይ ነው ብሎ አስበልጦ ከማሰብ ነው እንጂ በግሉ ምንም ስለሆነ አይደለም ብሎ አድናቂዎች አመካሹታል ፈይሳ ለወዱ ያላደረ ጀግና ቆራጥ ነው ይሉታል ይህን ጀግንነቱን በሪዮ ኦሎምፒክ አላሳየም ወይ ሲሉ ይጠይቃሉ በሪዮ ኦሎምፒክ በማራቶን ውድድር ላይ ኢትዮጵያ ብር ሜዳሊያ ያስገኘው አትሌት ፈይሳ ለሊሳ ያኔ ተቃውሞውን ካሰማ በኋላ የሀገር ውስጥ መገናኛ ብዙሃን ቀጥታ ስርጭቱን አቋርጧል ቪዲዮውም በመገናኛ ብዙሃን ላይ ድጋሚ አልታየም እሱም ወደ ሀገር ቤት መመለስ አልፈለገም ከዛው ከሪዮ ወደ አሜሪካ ሄደ የሀገሩ ልጆች ጠበቃ ቆመው ተከራከሩለት በአሜሪካም የመኖሪያ ፈቃድ ተሰጠው ምክንያቱም ወደ ሀገር ቤት ቢመለስ ሊገደል ወይም ሊታሰር የመቻሉ ነገር እርግጥ ነበር ውድድሩን ሲጨርስ እጆቹን ወደ ላይ በማጣግመር ተቃውሞን የገለጸው ፈይሳ በኢትዮጵያ ባለትዳርና የሁለት ልጆች አባት ነበር በወቅቱ አትሌት ፕሬስ ኮንፈረንስ ከጨረሰ በኋላ በሰጠው ቃለ መጠይቅ ሀገር ቤት ከዚህ በኋላ ሊኖር የሚችለው ህይወትን ሲያስብ እንደሚሰጋ ገልጿል ሆኖም ግን በዛው ጥገኝነት ይጠይቅና ወደ አሜሪካ ሄዶ አመታትን አሳልፏል የፈይሳ ለሊሳ እጆች በዛ ታሪክ 1968 ወዲ በኦሎምፒክ መድረክ የታየ የመጀመሪያው ተቃውሞ ሆኖም ተመዘገበ አዲስ አበባ በዛው ወቅት የጦርነት ድባብ ያለባት የተቃውሞ ቀጠና ስራቱም ድንጋጤ ውስጥ ያለበት ተደናብሮና ፈርቶ ህብሩን ህዝቡን ሲያስፈራራ የሚውልበት ጊዜ ነበር ሰላማዊ ሰልፍ አድርጎ ቀይ ካርድ የማሳያትን ያህላይ ሳካንጂ በራሱ የሌላ ታላቅ ተቃውሞ ድልዋዜማ ነበረች ኢትዮጵያ ያሁሉ ሰራዊት ያሁሉ ወከባ ያሁሉ ፍርሃት ስልጣን ላይ ያሉ ሰዎች ስጋት ምን ደረጃ እንደደረሰ ማሳያ ነበር ቀሪው ኳሷን በመሬት ላይ የሚጫወቱት የለውጥ ኃይሎች ቀጣይ ስትራቴጂያቸው ነበር ያን አዲስ አበባ የጠራው ደማያስመስለው የቀዩ ተቃውሞ ቢከሽፍም አትሌት ፈይሳ ለሊሳ በሪዮ ኦሎምፒክ 2:09:54 በመግባት የብር ሜዳሊያን አስገኝቶ ድርብ ዲል እንዲሉ የህዝብም አጋር ሆኖ ታየ የኢትዮጵያ ህዝቦችን በዛው ወቅት ደስተኛ ነበሩ ምክንያቱም ድምጻቸው ባለማደባባይ ላይ መሰማት ችሏል ከዛ በኋላ ለሞቱ ወገኖች በድሉ ሳይኮራ ጋርነቱን አሳየ ያኔ የቀረው የነጌታቸው በወቅቱ የመንግስ ኮሙኒኬሽን ኃላፊ የነበረው ስድብና የኦሎምፒክ መድረክ ከዚህ ቀደም ያስተናገደውን ጨምሮ የት ነበርክ በገጹ የተከተበ መረጃ በዚህም በዛም መነሳት ጀመረ በዚህ አመት በሜክሲኮ በተካሄደው የኦሎምፒክ ውድድር ቶሚ ስሚዝና ጆን ካርሎስ የተባሉ ሁለት ጥቁር አሜሪካውያን ወርቅና ነሐስ በማግኘት ለሽልማት መድረክ ላይ ቆመዋል የሽልማቱ ስነ ስርዓት ተጀመረ የአሜሪካ ብሔራዊ መዝሙር ተከፍቶ በስቴዲየሙ የሚገኘው አሜሪካውያን ሁሉ መቀመጫቸው ተነስተው እጆቻቸውን በደረታቸው ላይ ጭነው ከፍ ያለ ብሔራዊ መዝሙር ያስተጋቡ ጀመር ነገር ግን ሜዳሊያዎቹን በወዛቸው ያገኙት ሁለቱ አትሌቶች ቶምና ጆን አንገታቸውን ደፉ እጆቻቸውን ወደ ላይ ሰቀሉ በዝምታም ብሔራዊ መዝሙርን ሳይዘምሩ ጸጥ ረጫሉ በወቅቱ በጥቁር አሜሪካ ላይ ለሚደርሰው በደልና የዘር መድሎ እነዚህ ሁለት ወጣቶች በዛ መድረክ በኩራት ደረታቸውን ሊያስነፋቸው በደስታ ሊያስቦርቃቸው አልቻለምና አንገታቸውን በመድፋት ለዓለም ህዝብ ተቃውሟቸውን አሰሙ ይህም ለብዙ የነጻነት ታጋዮች ዳግም የመነቃቃትን ስሜት የፈጠረ ነበር ቶማስ ሚዝና ጆን ካርሎስ ከዝግጅቱ በኋላ በሰጡት ጋዜጣዊ መግለጫ ላይም ዛሬ ምን አይነት ታላቅ ስራ እንደሰራና አሜሪካውያን ሁሉ ያውቃሉ ሲሉ በኩራት ተናግረዋል ድላችን የህዝባችን ድምጽ ለዓለም ህዝብ ማሰማት መቻላታችን ነው ብለዋል ያኔ ከ46 አመታት በኋላ ደግሞ የኛው የማራቶን ሯጭ በሪዮ ኦሎምፒክ የህዝብ ልጅነት እንደገመ ኢትዮጵያውያን ከዳር እስከ ዳር የነጻነትና የኩልነት ጥያቄ ያቀረቡበት ወቅት ለጥያቄያቸው ምላሹ የጥይት ባሩድ በሆነበት በዛው ወቅት መንግስት የተባለው የጥይቶች ስብስብ ነገሮችን አረጋግቶ ሀገራዊ ፋይዳ ያለው ውሳኔ ከመወሰን ይልቅ ህዝብን ከመጤፍ ሳይቆጥር ቀንና ማታን ያሸበረ ባለበት ወቅት ያቴት ፈይሳ ለሊሳ እጆች በአደባባይ ላይ ታዩ ፈይሳ ለሊሳ ኢትዮጵያ የማታውቀውን ታሪክ تاريخ سرتوال ماشنف رجعان بتشايد اللهم ماشنف عندي تسلف وبتني يوم يامدرك بتشايد اللهم ماشنف مالت يهاجرنا يوجن انتكم ماسك الدم مالت نوصلو بركات وتشم مكاش توتال النام فيسا بريو دجينيرو يولمبيك شلمات عود لايسيكم تاريخ مذكرو باسكني برميدالي بتشايد اللهم يبزوتشن زمتا مسبري تشالب بتنا لالم هزب دمتي عسما بتجوتشم انديو تذكروان تاريخ لمسرات خل جزيم عمتشنو رجم رمي لفيسا لليسا سيلو بوقتو إثيوبياويان عمسكنو تال بركات عمتاتن بأمريكا كاسالف بحالا تقم تاسراند كان هلتشاسراند عمت مرد عطيت فيسا لليسا ودهاجرو تملس عطيتو عديس عبا بولي عالم عقف ياوروبلان معرفي عسيرس يفيدريو تشاكو داي منستر دكتور وركنه جبايون ጨምሮ ከፍተኛ መንግስት ባለስልጣናት የኢትዮጵያ ኦሎምፒክ ኮሚቴ ስራ ኃላፊዎች ደራርቱ ቱሉ እንዲሁም ጃዋር መሐመድን ጨምሮ ሌሎች አትሌቶችና ታዋቂ ሰዎች አቀባበል አድርገውለታል። አትሌት ፈይሳ ሌሊሳ እንደ አውሮፓውያን አቆጣጠር በ2016 በብራዚል ከተካሄደ የሮ ኦሎምፒክ በኋላ ወደ ሀገሩ ሲመለስም ከአመታት በኋላ ነበር። በወቅቱ ውድድሩ ሁለተኛ ደረጃን ይዞ አጠናቆ የብር ሜዳሊያ ተሸልሞ ለኢትዮጵያ ድምጹን አሰምቶ እርሱ ይቃሙጎመው የነበረ برو يويان ويم يكرمو يهاديكا غزاز ودكو ودهاجر بيت تملسة أثلت فيسا كزام بحالا ببهراي بيت منجلس شلمات تبركتلت أثلتو ببهراي بيت منجلس سيجن شلمات كتقلاي مصرونا كبريزدانتوا تقبلوان أثلتو بوقتو بهاجرتو ينبرون بوليتيكا بمقاوم كولمبيك بودونو غار ودهاجر بالمملسو مكنيات شلماتون سايقبل مقراتون يتقلاي مستر صفات بيت مرجع سايال كشلمات بوهالا أتلت فيسا لليسا ليلايه وت مسمرن يتكتلي مسلال طورنتو سيكست يطلو بنبرو ويانينا ببنسقنا منقست مكاكل بتكاهدو طورنت تقلعي مستر ابي احمد يزمجات الرسيا اقربو قدمو لمجانيت فيسا لليسان يقدمو النبرم بزا وقتم زمجات رقوان بزا وقت كبالتنو كطورنتو بفيتم كهاجالو هندسا غار ازوترو متايت يطور مساريوچن يزو منقساقس يلتلت ህይወቱ አድርጎታል ካርቲስት ሀጫሉ ግድያ በኋላም ቢሆን ሸኔ ላይ በሚሰዝነዝረው ሐሳብ አወዛጋቢነቱን ቀጥሏል ሸኔ ህዝብን እየገደለ እየዘረፈ ራሱን ምቾት ለመጠበቅ የሚንቀሳቀስ የዘራፊ ስብስብ መሆኑን አትሌት ፈይሳ ለሊሳ አስረግጦ ይናገራል የህዝብ ሰቆቃ እንዲያበቃ የሸኔ ጉዳይ ላንዴና ለመጨረሻ ጊዜ መቋጫ እንዲያገኝ በቁርጠኝነት መስራት ይገባል የሚልም ጽኑ አቋም አለ ነው ጊዜ ከኢትዮጵያ ፕሬስ ድርጅት ጋር ባደረገው ቆይታ በመንግስትና በህዋት መካከል በተደረገው ስምምነት በተያዘው ቅድመ መሰረት ወደ ግቡ ከደረሰም ትልቅ ስኬት ነው ብሏል። ይህን ከተናገረ ከወራት በኋላ ዘቤቲ ሾው ወይም ደግሞ ቤቲ በመታዘጋጀው ሾው ላይ ቀርበው እንደ ሀጫሉ ሊገድሉኝ ይፈልጋሉ ጫናም እየደረሰብኝ ነው የሚል ሐሳብን ተናግሯል። አትሌቱ ለኢትዮጵያ ፕሬስ ድርጅት እንደገለጸው እንደ ሀገር ሸኔ በህዝብ ላይ ያደረሰው ተጽዕኖ ከባድ ቢሆንም በኦሮሞ ህዝብ ላይ በተለይ በኦሮሞ አርሶ አደር ላይ የሚፈጽመው ግፍ ለመናገር እንኳን የሚከብድ ዘግናኝ ተግባር ነው ይላል። ቀደም ሲል የቡኑ ቅስቃሴና ግፉ በተወሰኑ አካባቢዎች ብቻ ነበረው ያለው አትሌት ፈይሳ አሁን ላይ ግን ግፉ መንቀስቃሴውን በጣም ስለጨመረ ለጉዳዩ ተገቢ ትኩረት ካልተሰጠ መዘዙ ካሁኑ የከፋ ሊሆን ይችላል ይላል። ለሀገሪቱ ሰላምና ለህዝብ ፎይታ እስከሆነ ድረስ ከሸኔ ጋር በሰላማዊ መንገድ በመነጋገር መረጋጋት ከሰፈነ መልካም ነበር። ይሁንና ቡድኑ የሚመራ አካል በውል በማይታወቅበትና የትግሉም አላማ ግልጽ ባልሆነበት ሰላማዊ መንገድ መፍትሄ ይሆናል የሚል እምነት የለኝም ይላል። በተጨማሪም ሰውን በማገት በአንድ በርካታ ብሮችን የሚያስገባና የሽፍታነት ባህሪ ያጎለበት ታጣቂ በድርድር ወደ መደበኛ ኑሮ ይመለሳል ብሎ ማሰብ ይከብዳል የሚለው አትሌት ፈይሳ ከዚህ አንፃር ምናልባት የተወሰኑት ወደ ሰላማዊ ማምጣት ከተቻለም ቀሪው ላይ እርምጃን ማጠናከር ግን ያስፈልጋል ይላል። እንደ አትሌት ፈይሳ ማብራሪያ በመጀመሪያው አካባቢ አንዳንድ ቦታዎች ላይ ህዝቡን ከቡኑ ጋር የመፈረጃ አዝማሚያ ነበር። በሌላ በኩል ደግሞ በመንግስት መዋቅር ውስጥ ሆነ ከሸኔ ጋር የሚሰሩ አካላት አሉ። በመንግስት መዋቅር ውስጥ ያሉ አመለካከቶች ሸኔን መስመር ለማስያዝ የሚደረገውን እንቅስቃሴ ወሰብሰብ እንደሚያደርጉት የጠቆሙ አትሌቱ ከዚህ አንፃር ሸኔ إلا مواجهات بالوت أنقاض راقام مكنيات باندان بمنجست مواقروست بالو أكلات تلا شأننا شأن أيدر سبينيال عندها جالو هوندي سام ليجر لون يفلجال لويلان كسمون دمو بيتوصل ساعة لتون يتملكتها عندما الرجاء طوال برجت كزام بفيه تاتلتو بمهبراوي ميديا لا يتلاجو وكساوتشنا تجتوج عندما يكربات يتوكل وده قربت كجبابو حالا كتكلاه منستر قارج أمره كليروش بالسلطانات قار بمشارك سمينتو نقدلي بتشاتا كروال أتلتيكسونم لهز بدمس مهونم رستوال يميلو كساوتش يكربالو كسمونو يتوصل سيفا بعد الرجاء مرجع أتلتو تاتو مقبات مساريزو من كساكس ليلة لاي متقوس نواروتشنا غربيتوتشنا مرول يميل كساقربال كزيجا بتجاز مكنا ماقوم يلاي يقومن ليلا مكنا مسبابرون مرجع وتشاسيتوال يهوننا أتلت فيسا للسا سكون سلمي كربت كسمونه للوجه قدوج مبررة ستوى السلطان نجرجن بتلي مالتنا كشنيجا بتجاز سفالة مبررة كبيتيجا كسمون مستطوي توكل كزام قدم كإثيوبيا بريس درجتجار بعد الرجو شني منجستوست مواقرالو متفات يالجالو لزانو هي سرعة ميزال بيت يميلجن جلس أقوامالو بكتاي أتلتو بميكروبات كسوتشنا وكساوت زوري ميساتو ملاش كله هولو سبورت ودنانته يميادرس يهونا لاهونو يريو ديجنرو ينس أنتسو ليلسا فيسا بالم أدبابي كندم خلته شامبيون يهونو بدبلين ماراثون أيرلندا دنياوتو بجامين إنترناشنال ماراثون جامين تشاينا دنياوتو بروتردام ماراثون أراتنيا بشيكاغو ماراثون سوستنيوت أو أتلت فيسا لليسا بشيكاغو ماراثون بورد شامبيونشيب بلندن ماراثون عندهم بدوباي ماراثون على فسيلم بينايتر إيرلاينز NYC هاف ماراثون بغوتا هاف ماراثون دلن يتك أداد جو أتلت فيسا خيوتنا أهلاي يالبتن هوني تايتملكتو مرجاوشن ودنان تادرسن أبكان ملكام جيزي.